ን ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን አረስተ ዜናዎች እናስቀድም ጠቅላይ ሚኒስትር አብይ አህመድ ከቭላዲሚር ፑቲን ጋር ተወያይተዋል ሁለቱ ሀገራት በኒኩሌየር ኃይል ልማትና በኢንፎርሜሽን ዘርፎችም ይፈራረማሉ ተብሏል በሌላ በኩል የሩሲያ አፍሪካ ጉባኤ ላይ ለመሳተፍ የኤርትራው ፕሬዚዳንት ኢሳያስም ተገኝተዋል የኤርትራና የሩሲያ ሁኔታ ታዲያ ለህወሀትና ለና አብይ አህመድ ራስ ምታት ነው ተብሏል በዝርዝር የምንመለከተው ጉዳይ ነው በሸዋሮቢት ፋኖ በደፈጣ ውጊያ የመከላከያ ኖራል መጥቷል ተብሏል በሌላ በኩል አገዛዙ ጦሩን በአምባሰል አዝምቷል የሚል መረጃ ተሰምቷል በእነዚህ አካባቢዎች ያለውን መረጃ የምንነግራችኋለን ኢንጂነር ስመኞ በቀለ ህይወታቸው ካለፈ ዛሬ አምስተኛ ዓመታቸው ሆኗል በዚህ ዙሪያም የምንላችኋለን ውድ ቤተሰቦቻችን ከእነዚህ ረዕሰ ጉዳዮቻችን በተጨማሪ በቁልቢ ገብርኤል አመታዊ በዓል ላይ ሲሰርቁ ስለተገኙ ግለሰቦችና ሌሎችም በዝርዝር ያዝናቸው መረጃዎች ወደ እናንተ እናደርሳለን እናንተም እስከ መጨረሻው አብራችሁን እንድትሆኑ ለቻናላችን አዲስ ይሆናችሁ ያላችሁም ሰብስክራይብ እያደረጋችሁ የደውል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮ ትጋብዝን አብራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው የቀድሞው የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ስመኞ በቀለ ህይወታቸው ካለፈ አምስተኛ ዓመቱን እንደፈነ የቀድሞው የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ስመኞ በቀለ ሐምሌ 19 ቀን 201 ዓ ም በአዲስ አበባ በመስቀል አደባባይ ህይወታቸው አልፎ ከተገኘ ዛሬ ሐምሌ 19 ዓ ም አምስተኛ አመቱ እንደፍኗል የመሐንዲሱን ግድያ በተመለከተ ፖሊስ በወቅቱ በሰጠው መግለጫ ራሳቸውን አጥፍተው ነው ሲል መግለጹ አይዘነጋም በዚህ የኢንጂነሩ አሟሟት ዙሪያም በርካታ የሴራ ትንተናዎች ትላንትም ዛሬም መሰጠታቸውን ቀጥለዋል በተለይም ጠቅላይ ሚኒስትር አብይ አህመድ መጋቢት 24 ቀን 2010 ዓ ከቀድሞው መሪ ከኃይለ ማርያም ደሳለኝ ስልጣን ከተረከቡ በኋላ በአምስተኛው ወር ገደማ ነው የመሐንዲሱ ህልፈት መሰማቱ ይህም ግራጋቢ ሆኗል ከዚህ የሞት ዜና አስቀድሞ የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ በተለይም በጠቅላይ ሚኒስትሩ በኩል የተለያዩ የዲፕሎማሲ ስራዎችን ስታከናውን ቆይታለች ከእነዚህ አንደኛው አብይ አህመድ ወደ ግብፅ ካይሮ ያደረጉት ጉዞ መሆኑ ይጠቀሳል የቀድሞው የኢትዮጵያ ውጭ ጉዳይ ሚኒስትር ስዩም መስፍን ከትግራይ ቲቪ ኢትዮ ፎረም ዝግጅት ጋር በነበራቸው ቃለ ምልልስ ጠቅላይ ሚኒስትሩ ከካይሮ ጉዟቸው መልስ ከመሐንዲሱ ጋር መገናኘታቸውን ገልጸው ነበረም የሩሲያ አፍሪካ የመሪዎች ጉባኤ በነገ ውለት ይጀምራል ለሁለተኛ ጊዜ የሚካሄደው የሩሲያ አፍሪካ የመሪዎች ጉባኤ ነገ ሐሙስ ሐምሌ 2 ቀን 2015 ዓ ም በሴንት ፒተርስበርግ ከተማ ይጀምራል ሩሲያ ከአፍሪካ ሀገራት ጋር ስላላት የፖለቲካ የኢኮኖሚ የባህልና መሰል ግንኙነቶች እንዲሁም አሁናዊ ሁኔታና ወደፊት ሊደረጉ ስለሚገባቸው ጉዳዮች ላይ እንደሚመክሩ ተመላክቷል በተጨማሪም ከጉባኤው በኋላ ሩሲያ ከአፍሪካ ጋር አዲስ ስምምነቶች ታደርጋለች ተብሎ ይጠበቃል የንግድና ኢንቨስትመንት ግብይት ከዶላር ይልቅ ወደ ሌሎች ገንዘቦች እንደምታዞርም ነው የሚጠበቀው የሩሲያው ፕሬዚዳንት ቪላዲሚር ፑቲን በጣም አስፈላጊ ሲሉት በገለጹት የሩሲያ አፍሪካ ጉባኤ ላይ የአፍሪካ መሪዎች እንዲሳተፉ ጥሪ ማቅረባቸው ይታወሳል በዚህ ጉባኤ ላይ ለመሳተፍ የኢትዮሩሲያ በይነ መንግስታት የጋራ ኮሚሽን ጥምር ሰብሳቢ የሆኑት የኢኖቬሽን ቴክኖሎጂ ሚኒስትር በለጠ ሞላ የኢትዮጵያ ልዑክ አባል ሆነው ወደ ሩሲያ ማቅናታቸውን ሚኒስተር መስሪያ ቤቱ አስታውቋል ጉባኤውም ከአፍሪካ ራሽያ ጉዳዮች ባሻገር የኢትዮ ራሽያን የተመለከቱ የጎንዮች ውይይቶች እንደሚደረጉና የጋራ ስምምነቶች በሀገራቱ መካከል እንደሚፈረምም ተገልጿል በተጨማሪም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በዚሁ የሩሲያ አፍሪካ የመሪዎች ጉባኤ ላይ ለመሳተፍ በዛሬ ሁለት ወደ ሩሲያ ማቅናታቸው ታውቋል በጉባኤውም የአፍሪካ ሀገራት መሪዎች እንዲሁም አህጉራዊና አካባቢያዊ ድርጅቶችና ማህበራት ይታደሙበታል ተብሎ ይጠበቃል የኤርትራው ፕሬዝዳንት ኢሳያስ አፎወርቂም በቅርብ ቀናትም በቻይናና በሩሲያ ጉብኝት ማድረጋቸው አይዘነጋም ይህንን የኤርትራው ፕሬዝዳንት ወደ ሩሲያ ማቅናትን በተመለከተ ታዲያ አንዳንድ አስቴቶች እየተሰጡ ነው የምስራቅ አፍሪካው ወሳኝ ሰው ወደ ሩሲያ ማቅናታቸው ለትሕነግ ወይም ለህወሀት መክሰም ለኦሮሞማው ቡድን አቀንቃኞች ደግሞ ህመም ነው እየተባለ ይገኛል ይህንን ያለውም የአማራ ጉ ጉዳዮች አክቲቪስት ሆነው አማን ያሲን ነው የኤርትራ መጠንከር የህወሀት መክሰምን ያመጣል የትህነግ መክሰም ደግሞ የኦሮሞማ ህመም ነው ብሏል አማን ስለዚህ በዲፕሎማሲው መስክ ለኤርትራ መጠናከር የአቅማችንን እናድርግ የሚል አስተያየትንም ሰጥቷል በተለይም ዲያስፖራ አማራዎች ኤርትራውያን ፌስቲቫልና መሰል ዝግጅቶች ሲኖሯቸው እንዲያግዟቸውም ጥሪ አቅርቧል የህወሀት ደጋፊ የሆኑ የትግራይ ተወላጆች በኤርትራውያን ስም ፌስቲቫላቸውን እንደሚረብሹ እኛ ደግሞ በተቃራኒው የበኩላችንን ማድረግ አለብን ሲል አክቲቪ ሚኒስትሩም ጥሪውን አቅርቧል የሩሲያ አፍሪካ የመሪዎች ጉባኤ ሲካሄድ ይህ ለሁለተኛ ጊዜ ሲሆን በ2019 የመጀመሪያው የሩሲያ አፍሪካ መሪዎች ጉባኤ በሩሲያዋ ሶቺ ከተማ መካሄዱ ይታወሳል ሁለተኛው የመሪዎቹ ጉባኤም ከነገ ጀምሮ ለሶስት ተከታታይ ቀናት በሴንት ፒተርስበርግ ከተማ ይካሄዳል የተባለው ጠቅላይ ሚኒስትር አብይ አህመድ ሩሲያ ገብተዋል ጠቅላይ ሚኒስትር አብይ አህመድ በሩሲያ አፍሪካ የመሪዎች ጉባኤ ላይ ለመሳተፍ ወደ ሩሲያ ተጉዘዋል እንደ ስፑትኒክ ዘገባ ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ቪላዲሚር ፑቲን ጋር ተወያይተዋል ሁለቱ ሀገራት በኒክሌር ኃይል ልማትና በኢንፎርሜሽን ዘርፎች በጋራ ለመስራት ስምምነቶችን በነገ ውለት ይፈራርማሉ በርካታ የአፍሪካ ሀገራት በሁለተኛው የሩሲያ አፍሪካ የመሪዎች ጉባኤ ላይ ለመሳተፍ ወደ ሩሲያ ያቀኑ ሲሆን የዩጋንዳ ዚምባብዌ ደቡብ አፍሪካ ማሊ ኤርትራ እና ሌሎችም ሀገራት መሪዎች ች ሞስኮ ገብተዋል በቁልቢ ገብርኤል አመታዊ በዓል ላይ ሲሰርቁ የተገኙ ሁለት ግለሰቦች በስርዓት ተቀጡ ተባለ በምስራቅ ሀረርጌ ዞን ቁልቢ ገብርኤል የሚከበረው የነግስ በዓል ላይ ሲሰርቁ የነበሩ 12 ግለሰቦች በፈጣን ችሎት ከአንድ ዓመት እስከ አራት ዓመት ስርዓት መቀጣታቸውን የዞኑ ፖሊስ ኮሚኒኬሽን ና ሚዲያ ኃላፊ ዋና ኢንስፔክተር ተሎሳ ጎሽ ተናግሯል እስከ ሐምሌ 18 ድረስ ምንም አይነት የስርቆት ወንጀል አልተፈጸመም የተባለ ሲሆን ሁሉም ውሳኔ ያገኙት በአፋጣኝ ችሎት እንደሆነና የስርቆት ወንጀል የፈጸሙት ሌሊትና ጠዋት በ ንግስ ክብረ በዓላት ላይ ብቻ የተከሰቱ ናቸውም ብለዋል በተጨማሪም አካባቢው ፀሐያማ መሆኑን ተከትሎ በትራንስፖርት መጨናነቅ ምክንያት ምንም አይነት የተፈጠረ ችግር የለም ሲሉ ገልጸዋል በመሆኑም በአሉ በሰላም ተከብሮ ምዕመናን በሰላም ተመልሰዋል ሲሉ ነው ዋና ኢንስፔክተር ቶሎሳ ጎሹ የተናገሩት በስርዓት ራዲዮን የዘገበው የአገዛዙ ቡድን ፋኖን ትጥቅ በሚል አምባሰል ገብቷል ተባለ በአማራ ህዝብ ላይ ጦርነት ካወጀ ወራት ያስቆጠረው አገዛዙ ዛሬም ጦሩን በአምባሰል አዝምቷል ተብሏል በኦህዴድ የተጠለፈው ወታደርም ንጹሐንን እያሸበረና እየገደለን የሚሉ መረጃዎች ከአካባቢው ወጥተዋል የአገዛዙ ሰራዊት ከሰሜን ወሎ መርሳ ከተማ ተነስቶ በቀበሌ ዜሮ ስምንት ሰኞ ገበያ ብሎ ወደ ቋሁ አምባሰል አካባቢ ያለውን ፋኖ ለማፈን ገብቷል የተባለው ከዚህ ጋር ተያይዞም የአካባቢው ፋኖዎች አስፈላጊውን ጥንቃቄ እንዲያደርጉ ጥሪ ቀርበዋል። በሌላ ዜና ደግሞ ያገዛዙ የአገዛዙ ሰራዊትና ፋኖች እየተዋጉ መሆናቸው ተነግሯለ ሸዋሮቢት ልጁ ቦታው አስፋቸው የሚባል ቦታ ላይ ፋኖ የደፈጣ ውጊያ መከላከያ ላይ ከፍቶ አንድ ወራል መጥቷል ተጨማሪ የአገዛዙ ኃይልም እየገባ ነው የተባለው ይህ መረጃ ያስከጠናቀርበት ጊዜ ድረስ እንደ ቀጥል የተገለጸ ሲሆን በአካባቢው ያሉ ፋኖዎችም ርብርብ እንዲያደርጉ ጥሪ ቀርቧል በየአመቱ ከአርባ በላይ የልብ ህሙማን ሕፃናት ወረፋ እየተጠባበቁ ሕይወታቸው ያልፋል ተባለ በኢትዮጵያ የልብ ህመም አጋጥሟቸው ሕክምና ለማግኘት ከ4 እስከ አምስት ዓመታት ድረስ ወረፋ የሚጠባበቁ ሕፃናት መኖራቸውን የልብ ህሙማን ሕፃናት መርጃ ማዕከል ረዳት ሜዲካል ዳይሬክተር ዶክተር ሚሮን ገብሩ ተናግረዋል ሕፃናቱ አመታትን ወረፋ ከጠበቁ በኋላ ተራቸው ደርሶ ሲደወልላቸው በአማካይ በአመት ከአርባ በላይ የሚሆኑ ሕፃናት ሕክምና ሳያገኙ ሕይወታቸው እንደሚያልፍ ማዕከሉ አስታውቋል

ማዕከሉ በአመት እስከ 1ሺ5መቶ ለሚሆኑ ሕፃናት ህክምና ለመስጠት ቢያቅድም አሁን ላይ ግን በአመት እስከ 450 ሕፃናትን ብቻ ህክምናው እያገኙ እንደሆነ ረዳት ሜዲካል ዳይሬክተር ዶክተር ሜሮን ገልጿል የሚለው የብስራት ራዲዮ ዘገባ ነው ለዚህ ዋነኛው ምክንያት የሆነው ደግሞ ለህክምና የሚሆን የግባት እጥረት በመኖሩ የተነሳ እንደሆነ ተነግሯል ዶክተር ሜሮን እንዳሉት የልብ ህክምናው በሁለት አይነት መንገድ ልብ ተከፍቶና ልብ ሳይከፈት በደም ስር ህክምናው እንደሚሰጥ ገልጸዋል በተለያዩ መንገዶች ድጋፍ ቢደረግም ከታካሚዎች ቁጥር አንጻር ግን አምርቂና በቂ ባለም ሆኖ ከሳምንቱ የሥራ ቀናት ከአርብ ውጪ ለስምንት ሕፃናት ብቻ የቀዱ ህክምናው እንደሚሰጥ እንዲሁም ተመላላሽ ህክምና ግን ሳምንቱን ሙሉ እንደሚከናወን ገልጸዋል ማዕከሉ ድጋፍ ከሚቀበልባቸው መንገዶች አንዱ የሞባይል የአጭር የጽሑፍ መልእክት 67 10 አንዱ ቢሆንም በዚያ ድጋፍ ለማድረግ ግን 50 ሺህ ሰዎች ብቻ በቋሚነት የተመዘገቡ መሆናቸውን ነው ዶክተር ሜሮን የገለጹት ከእነሱም ውስጥ በየቀኑ የአንድ ብር ልገሳውን የማይለክ እንዳለና ድጋፉን በወር 400 ሺህ ብር ብቻ እንደሚጠጋ ገልጸዋል አሁን ላይ በማዕከል ውስጥ ወረፋ በመጠበቅ ላይ የሆኑ ከ7500 በላይ ሕፃናት እንዳሉና ማዕከሉ ከተመሠረተ ጀምሮ ከ9000 በላይ ሕፃናት ህክምና እንዳገኙም የኢትዮጵያ የልብ ህሙማን ህጻናት ማዕከል ረዳት ሜዲካል ዳይሬክተር ዶክተር ሚሮን ገብሩም ተናግሯል የሚለው ዘገባው ወደ ውጭ ገበያ የሚላክ የስጋ ምርት መጠን በከፍተኛ መጠን ቀንሷል ተባለ የዘንድሮ ገቢ ከባለፈው ዓመት ጋር ሲነጻጸር የ27 ሚሊዮን ዶላር ቅናሽ እንዳሳየን የተዘገበው ኢትዮጵያ ለውጭ ገበያ የምትልከውን የስጋ ምርት መጠን በከፍተኛ ሁኔታ መቀነሱ ተነግሯል ይህ የተገለጸው በአዲስ አበባ ከትላንት ጀምሮ ለሁለት ቀናት እየተካሄደ በሚገኘው ብሔራዊ የመንግስትና የግሉ ዘርፍ የምክክር መድረክ ላይ ነው በመድረኩ የተሳተፉ የመንግስትና የግሉ ዘርፍ ተወካዮች እንደገለጹት በተለይም በስጋ በሰሊጥና በሌሎች የግብርና ምርት ችን ወደ ውጭ መላክ ከጊዜ ወደ ጊዜ አስቸጋሪ የሆነ መጥቷል ይህ የሆነውም የመንግስት አገልግሎት ቀርፋፋና ብልሹ በመሆኑን የተባለ ሲሆን ህገወጥ ንግድ የበላይነት መያዙ ዋነኛውም ማነቆ መሆኑ ተገልጿል አንድ ኪሎ ስጋ አራት መቶ ብር ወይንም ሰባት ነጥብ ሁለት ዶላር ተገዝቶ ለውጭ ገበያ እንደሚቀርብ የጠቀሱት ተሳታፊዎች ሶስት ዶላር ገደማ ከሚገዙ እንደ ኬንያ ካሉ ሀገራት ጋር በአለም ገበያ እኩልን የምንወዳደረው ብለዋል ችግሩን ለመንግስት በተደጋጋሚ ብናቀርብም መፍትሄ ያላገኘ ጉዳይ ሆኗል ያሉም ሲሆን ላለፉት አምስት አምስትና ስድስት አመታት ችግሩ ሳይፈታ በመቆየቱም ተባብሶ ስለመቀጠሉ ማስረድተዋል የህገወጥ ንግዱ መባባስ ለስጋ ምርት የውጭ ንግድ መቀነሱ ዋነኛ ምክንያት መሆኑን በማንሳትም ኢትዮጵያ በዱባይ ያላትን የስጋ ገበያ ሙሉ በሙሉ አቁማለች ሲሉም ጠቁመዋል በሰሊጥ ምርትና ንግድ ላይ የሚሰሩት ሳታፊዎች በበኩላቸውም ከጎረቤት ሀገራት አንጻር የሀገር ውስጥ ምርት በውድ ዋጋ የሚገዛ በመሆኑ የውጭ ንግድ አዋጭ እየሆነ አይደለም ሲሉ አመላክተዋል የሰሊጥ ምርት መጠን እያደገ ቢሆንም የኢትዮጵያ የውጭ ገበያ ስርዓት የተበላሸ በመሆኑ ከዘርፉ መገኘት የሚገባው የውጭ ምንዛሪ እየተገኘ አይደለም ተብሏል ስለሆነም አስቸኳይ መፍትሄ የማይበጅ ከሆነ በስጋና በሰሊጥ ላይ ያለው ችግር በሌሎች የውጭ ንግዶችም ላይ መስፋፋቱ ስለማይቀር መንግስት ህገወጥ ንግድን ለመቆጣጠር ጠንካራ ፖሊሲን በማውጣት መስራት ይኖርበታል የተባለው የኢንዱስትሪ ሚኒስትር ዴታ ታረቀኝ ቡልቡላ ስጋን ወደ ውጭ በመላክ ባለፈው አመት 114 ሚሊዮን ዶላር እንዲሁም በዘንድሮ አመት 87 ሚሊዮን ዶላር ገቢ መገኘቱን ጠቅሰዋል የስጋ ምርት ወደፊት በአለም ገበያ ተወዳዳሪ የሚያደርገን ዘርፍ ነው ባይናቸው ሚኒስትር ዴታው በራሳችን ሀብት ላይ የቁጥጥር ስርዓት ደካማ በመሆኑ ምርታችን የጎረቤት ሀገራት ቀለብ ነው ሲሉ ገልጸው ችግሮችን ለመፍታት በስፋት የሚስተዋለውን የኮንትሮባንድ ንግድ በጋራ መከላከል አለብን ያሉት የባንክ ብድር ወለድ ከፍተኛ መሆን የመንግስት አገልግሎት አለመዘመን የውጭ ምንዛሪ ጥረት እንዲሁም የግብር አሰባሰብ ችግርና የመንግስት ተቋማት አሰራር አለመናበብ ሌሎች በመድረኩ የተነሱም የወጪ ንግድ ተጠቃሽ ማነቆች ናቸውም አዲስ ማለዳን የዘገበው